ባለፈው ወር መጀመሪያ ላይ ፕሬዚደንት ባይደን የማሪዋና እጽ ይዘው ለተገኙ የሀገሪቱ ነዋሪዎች ምህረት አድርገዋል። ይቅርታ፣ ምህረት አድርገዋል። ይህ ምህረት ቋሚ ነዋሪዎችን እና የአሜሪካ ዜጎችን ብቻ የሚመለከት ነው። በህገ ወጥ መልኩ የሚኖሩ ባልተመዘገቡበት ሁኔታ በዚህ ሀገር የሚኖሩ ይሄ ህግ አይመለከታቸው። ምን ማለት ነው? ምህረት አይደረግላቸውም። ቢያዙ ማሪዋና ይዘው ቢገኙ ምህረት አይደረግላቸውም። ሲያዘዋውሩ ቢገኙ ይሄ አዋጅ እነሱ ላይ አይሰራም። ስለዚህ ወገኖቻችን፣ በእስር ቤት ያላችሁ፣ ክስ ተመስርቶባችሁ ፍርዳችሁን እየተጠባበቃችሁ ላላችሁ፣ ተፈርዶባችሁ እስር ቤት ላላችሁ ፕሬዚደንት ባይደን ምህረት አድርግ ያለው በተሰጠኝ ስልጣን በዚህ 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 ህግ ብለው 21 ዩኤስሲ 1844 ብለው ጠቅሰው ምህረት አድርገዋል። ይህ ምህረት የሚያደርገው የፖለቲካ መብታችሁን፣ የግለሰብ መብታችሁን፣ በሀገሪቱ ውስጥ ልታገኙት የሚገባውን ማንኛውንም መብት ያስጠብቅላችኋል። ትምህርት ቤት ብትሄዱ ፋፍሳ ይሄ ክስ አለባችሁና ማሪዋና ህግ ስታወዘዋውሩ ወይም ይዛችሁ ተገኝታችኋልና ብድር አልሰጣችሁም ወይም ደግሞ ግራንት አልሰጣችሁም አይላችሁም። ወደ ካሌጅ መመለስ መማር ትችላላችሁ። ጂኢዲ ያለያዛችሁ ጂኢዲ ወይም የሃይስኩል ትምህርታችሁ መቀጠል ትችላላችሁ። የገንዘብ የብድር ከባንኮች የማግኘት ብድር መብታችሁ የተጠበቀ ነው የሚሆነው። ይሄ እንግዲህ ለእናንተ ትልቅ ለውጥ ነው። የመምረጥ መብታችሁ ሁሉ የተከበረ ነው። በእርግጥ ምርጫም ደርሷል። አንዳንዶች የፖለቲካ አካሄድ ነው ይሉታል፣ ግን ለብዙዎች ህይወትን የሚቀይር ነው። በተለይ ደግሞ ለማይኖሪቲ ኮሚኒቲስ፣ ለአፍሪካን አሜሪካንስ፣ ለሂስፓኒክስ፣ ለሌሎችም ከነጭ ዘር ውጭ ላሉ ብዙዎቹ ተጠቂዎች የዚህ ፍርድ እነሱ ናቸው እና ለዚህ ተጠቃሚ ናቸው ማለት ነው። የእኛንም ወገኖች ይመለከታል። እንግዲህ ይሄ ፕሮሰስ የሚይዘው እንዳልኳችሁ ኦክቶበር 6 እና ከዛ በፊት ያለውን ነው። ከዛ በኋላ ያለው ምንድን ነው? ስህተት ብሰራ ምህረት ይደረግልኛል አዋጁ አይልም። ወገኖች እንጠንቀቅ፣ አዋጁ የሚናገረው ነገር የለም። ማመልከቻስ እንዴት ነው ማገኘው? ማመልከቻ የምታገኙት አቶርኒ ጀነራል ወይም ደግሞ ዋናው ጠቅላይ የሀገሪቱ አቃቤ ህግ ያወጣል። የሚያወጣው ማመልከቻ ነው የሚያወጣላችሁ። መጀመሪያ የምታደርጉት ማመልከት ነው። በዛው በታሰራችሁበት እስር ቤት ወይም ፍርድ ቤት እየተመላለሳችሁ ያላችሁ ኤጂ ወይም አቶርኒ ጀነራል ሰርተፍኬት እንዲሰጥ ነው ያዘዙት ፕሬዚደንት ባይደን። ሰርተፍኬቱን ለመስጠት መጀመሪያ እናንተ ማመልከቻ አለባችሁ። ማመልከቻው ግን አልተከፈተም። ያንን እንዲያደርግ ለፕሬዚደንት ባይደን፣ ለአቶርኒ ጀነራሉ፣ ለጠቅላይ አቃቢ ህጉ ትእዛዝ አስተላልፈዋል። ስለዚህ ጠቅላይ አቃቢ ህጉ የውስጥ አስተዳደር አሰራሩና ማመልከቻውን ያወጣል። ያን ጊዜ ገብታችሁ እናንተ ማመልከቻ ትሞላላችሁ። እንግዲህ አስታውሱ፣ ይሄ ምህረት የተደረገው ማሪዋና ብቻ ለያዙ ነው እንጂ ሌሎች ወንጀሎች፣ ተያያዥ ወንጀሎች ለሰሩ ለምሳሌ ዝርፊያ፣ ሰው ግድያ ላደረጉ ምህረት አልተደረገም። ግልጽ እናድርገው። ሌሎች ኮንትሮልድ ኤንድ አንኮንትሮልድ የህክምናም ሆነ ከህክምና ውጭ ስትሪት ድሮግስ አብራችሁ ይዛችሁ ከተገኛችሁ ይሄ ምህረት አይደረግላችሁ። ስለዚህ ይሄንን የሚያጣራው አተርኒ ጀነራል ማመልከቻችሁ ላይ ነው። ማመልከቻችሁ ላይ ስትሞሉ ማሪዋና ብቻ ነው ይዤ የተከሰስኩት ስትሉ ያንን አይና ጠቅላይ አቃቢ ህጉ አጣርቶ ሰርተፍኬት ይሰጣችኋል። ያ ሰርተፍኬት ለእናንተ ከተከሰሳችሁበትና ከተፈረዳችሁበት ከተፈረደባችሁ ህግ ክስ ወይም እስር ነጻ ያወጣችኋል። እስር ቤትም ካላችሁ ነጻ ትወጣላችሁ ማለት ነው። ከዚህ በኋላ ወገኖቻችን ይሄንን እድል በመጠቀም ህይወታችሁ እንድትገነቡ፣ ወደ ተሻለ ነገር ህይወታችሁ እንድትመሩ ጥሪያችንን በአኩኩሉ ፋሚሊ ስም እናቀርባለን። መልካም ጊዜ።